ሰላም ብዙዎቻችን በማወቅ የሚሆን ባለማወቅ ከሚገባን በላይ ነገሮቻችንን ለሰዎች ማካፈል እንወዳለን ይህም አንዳንድ ጊዜ ወዳልተፈለገ ውጤት ሊያመራ ይችላል ግልጽነትን በማስተዋል ማመጣጠን ወሳኝ ነው በዚህ ቪዲዮ በተሻለ ሁኔታ በሚስጥር ቢያዙ ጥሩ ስለሚሆኑ ነጥቦች እንደሚከተለው እናያለን አንደኛ አላማችሁን ቀድማችሁ ለምን ለምን ለምድር የምታወሩት ግቦችን ያለ ጊዜው ማጋራት ተነሳሽነትን ሊቀንስ ይችላል ላልተገባ ፍርድም ሊያጋልጣቸው ይችላል ምኞቶችን የማሳካትና እድሎችን እንዲሁም እንዲጨምሩ ለምትፈልግ ከሆነ በፍጹም አትናገር ሁለተኛው ስለ ቢዝነሳችሁ የገንዘብ ደረጃና ሁኔታችሁን አትናገሩ በቃ አትናገሩ ምክንያቱም አጠይቁኝ አላውቆም ነገር ግን ካነበኩት ጽሁፍ የተረዳሁትና ያመንኩበት ነው ሶስተኛው ጎጂ ትችቶችን ነው አጓጉል ትችቶችን መስጠት ግንኙነትን ሊያበላሽና አላስፈላጊ ውጥረትን ሊፈጥር ይችላል እና ደግሞ አራዳ ስለሆንክ ተገቢ አስተያየት ከአሳማኝ እውነታ መናገር አዘውትር ካልሆነ ግን በቃ ዝም ምበል ሰው ከማስቀየም ባትናገርስ አራተኛ ታማኝ ሁን ነው ሚስጥር ነው ተብሎ የተነገረን አትናገር ይህን እምነት መጠበቅ የእርሱ ግዴታ ነው በቃ ይሄ ግዴታ ነው ለምን ሺ ጊዜ አትጣላም ከማውጣት ነብስ ቢወጣ ነው ሊቀልህ የሚቀባው ለሀሜት ወይም ለመዝናኛ ስትል የሰውን ሚስጥር ማፈንዳት ፌር አይደለም አምስተኛው የግንኙነት መበላሸት ነው ግንኙነት ችግር ሊፈጠር ይችላል ነገር ግን ችግርህን ለሌሎች ሼር ከማድረግ ይልቅ ከቻልክ በቀጥታ ለዛ ሰው ለራሱ መንገር ካልሆነ ደግሞ ጸጥ ማለት በቃ ለሌላ ሰው አታውራ እነዚህን ጉዳዮች ለሶስተኛ ወገን ስታካፍል መተማመን ሊጎዳ ይችላል ጉዳዩንም ሊያባብስ ይችላል እንጂ ሊያሻሽለው በፍጹም አይችልም ግን እዚህ ጋር እንደምጠይቃችሁ ነገር እንበልና አንድ ወንጀል ሰርቶ በፖሊስ የሚፈለግ የቤተሰብ አባል ቢኖርህ አሳልፈህ ተሰጥዋለ ወይንስ ጸጥ ነው የምትለው የቤተሰብ አባል ቢሆን ትናገራለ ለፖሊስ ወይንስ ጸጥ ነው የምትለው ስድስተኛ ደግነት ሽልማት አያስፈልገውም የደግነት ድርጊቶች ከእውነተኛ ፍላጎት ሊመጡ ይገባል እንጂ እዚህ እንደምናውቃቸው አንዳንድ ዩቲበር እና ቲክቶከሮች ትኩረትን ለማግኘት እና እውቅናን እንዲሁ እንድናገኝ ተብሎ ተፍ እያልን እዩኝ እዩኝ ማለት አስፈላጊ አይደለም ፌር አይደለም ሲጀመር መልካም ከሰራ ስራህ በራሱ ስለሚናገር ማለት ነው ሰባተኛ ውስጣዊ እምነትና አስተሳሰብ የራሳችሁ እምነትና አስተሳሰብ ጥልቅና ግላዊ ናቸው ስለዚህ እነዚህን ዝም ብሎ ለሰው ማካፈል ትርጉማቸውን ሊያደበዝባቸው ይችላል ያደግሞ ነገሩ ባሰብ ነው መልኩ እንዳይሄድ ትልቅ መሰናክል ስለሚሆን ቢቀር ይሻላል ብያስባለኝ ስምንተኛው ስምሽን ጠብቂ ነው መልካም ስምን መጠበቅ አስፈላጊ ነው እንደ ማንኛውም ህብረተሰብ ማለት ነው ራስሽ በምታወሪያቸው ታሪኮች ሌሎች ሰዎች አንቺን ይገምቱሻል ስለዚህ እናቱ ሰሚ ተገኘ ተብሎ የባጢ ቆጡ አይወራም ቆጠብ ማለት አስፈላጊ ነው ዘጠነኛ ጊዜሽን እንዴት እንደምታሳልፊ ብዙም አታውሪ ወይም አታውራ ስለ ቀንህ ዝርዝር እንዲሆኜ እንዲሆኜ መረጃ በቃ ለማንም የማስረዳት ግዴታ የለብም በቃ አንተ መመለስ ካለብም ጀስት ምላሽን አጠር አድርገህ አሪፍ ጊዜ እንዳሳለፍክ እንዲረዱ ማድረግ ብቻ በቂ ነው እንጂ እንደዛ ሆንኩኝ እንዲሆኝ ቅብር ጥሶ ምናምን እያልክ ተረተረት አታውራ አስረኛው ምክር የመስጠት አደጋ ነው ይዚ ጋር በጣም ብዙ ሰዎችን የማይበት ፖይንት አለ ሲሳሳቱ በቃ የማይመቸኝ የማይገባኝ በቃ ትልቁ ነገር ምክር የመስጠት ለምሳሌ ምክር ስጠኝ ካልተባልክ ለምድ ነው ሰውን የምትመክረው ገባ አለ ምክር ስጠኝ ካልተባልክ አትምከር አንተም ደግሞ ምክር ስጡኝ ብለ ካላልክ ሰዎችን ሊመክሩ ቢመጡ በቃ እንቢበሉ በቃ ምክር ስጡን እስካልተባላችሁ በፍጹም ሰውን አትምከሩ በቃ እናንተም ሰዎችን ሳጠይቋቸው ምክር እንምከራችሁ ብለው በበጎ ፍቃደኝነት በክፋት ኳ አይደለም በበጎ ፍቃደኝነት ቢመጡ የሆነ ምክንያት ፈጥናችሁ ፈጥራችሁ አምልጡ በቃ ከዛ አካባቢ ለምሳሌ በትዳር በጓደኝነት በቤተሰብ ምናምን ላይ ያልተፈለገ ምክርና ያልተፈለገ ውጤት ሊያመጣ ይችላል ስለዚህ ወንድምቶች ጠንቀቅ ማለት አስፈላጊ ነው እንግዲህ ምናልባት እቺ ፖይንት ሃይላይት ካዩዋት የተገኘች ነች በቀጣይ እስክንገናኝ ዝም በሉ